ይሄና አብርሃም ተፈሪ በዛሬው ቀን እዚህ ወርልድ ፉድ ፕሮግራም የተገኘ ነው። በበጎ አድራጊነት ብዙዎቻችሁ የተሳተፋችሁበት የለፋችሁበትን ገንዘብ ለወገኖቻችሁ ድርቅ የተጎዱትን እንዲረዳ ብላችሁ የሰጣችሁን ገንዘብ በአደራ የተቀበልነውን በዛሬው ቀን አስረክበናል። በጣም እዚህ ወርልድ ፉድ ፕሮግራም ያሉትም ሰዎችም በብዛት ተገኝተው ተቀብለውናል። ማህበረሰባችንን በጣም አመስግነዋል። ምክንያቱም በሌላ ማህበረሰብ ያልታየ ነገር ነው እኛ ኢትዮጵያኖች ያደረግነው እና ልንኮራበት ይገባናል። እንዳው ከተባበርን እንኳን ድርቅና ተራራ ልናነቃንቅ የምንችል መሆናችንን ማወቅ ይኖርብናል። አንድነታችን ኃይላችን ነው። አገራችን ደግሞ የሁላችን መሰረት ስለሆነች የተራበውና የተጠማው ህዝባችን መሰረታችን ነው። ለወደፊቱ እድል ሲያገኝ ደግሞ ሌሎችን የሚረዳ እንዲሆን እንድናበቃው እንድንተባበር እጠይቃለሁ። እሺ፣ አመሰግናለሁ። ከድርቅና ራቡ ጋር ተያይዞ ኦንላይን ክሬት ባረግ ነው የጎፈንድሚ መሰረት ሰፖርት ላደረጋችሁን የገንዘብ አስተዋጽኦ ላደረጋችሁ በቅድሚያ ማመስገን እፈልጋለሁ። በዛሬው እለት በወርልድ ፉድ ፕሮግራም ኦርጋናይዜሽን ኦፊሳቸው ተገኝተን የተሰበሰበውን ገንዘብ አስረክበናል። በጣም ደስተኞች ነበሩ። እነሱም ያንን የተሰበሰበውን ገንዘብ በችግሩ ለተጎዱት ኢትዮጵያ ውስጥ ላሉት ወገኖቻችን በቀጥታ እንደሚያደርሱ ቃል ገብተውልናል እና በግለሰብ ደረጃ አስተዋጽኦቻችን ትልቅ ነው እና ያንን ትልቅ ነገር ቦታ እንድትሰጡት ነው እና ለሁላችሁም ድጋፍ እጅግ በጣም አድርገን እናመሰግናለን። እንግዲህ መቼም በተፈጥሮ የሚመጣን ነገር እንኳንስ የኢትዮጵያ ሕዝብና መንግስት ሆኖ የአሜሪካ መንግስትም የሚገታው አይደለም እና መምጣቱ እየታወቀ በአምስት ዓመትም በአስር ዓመትም ቢመጣ የሚያስከትለው ችግር ከፍተኛ እንደሆነ የታወቀ ነው። አሁን መምጣቱ ለማንም አዲስ ነገር ሊሆን አይገባም። በእርግጥ ያለፈውና ከዛ በፊት ያሉት ዓመታት ዝናብ በደንብ እየዘነበ ሕዝባችን በደንብ ቢኖርም ይሄ አደጋ ሁል ጊዜ አለ። ኤልኒኖ የሚባለው ነገር እስከሚከሰትበት ጊዜ ድረስ ተመልሶ መምጣቱ ይታወቃል እና ለወደፊቱ ማድረግ የሚቻለው አሁን በመንግስት ደረጃ የተደረጉ ጥረቶች እንዳሉ እናውቃለን። ነገር ግን በቂ ላይሆን ይችላል። ለወደፊቱ እኛ በዳያስፖራ ያለን ሰዎች ወይም ኢትዮጵያ ውስጥ ያሉ በጎ አድራጊዎች ይህንን ነገር የራሳቸውን ህዝብ ለመርዳት መሞከር አለባቸው። ነገር ግን በመንግስት ደረጃም በከፍተኛ ደረጃ የታወቀ ችግሩ መምጣቱን በመጣበት ጊዜ መንደፋደፍ እንዳይኖር ሰፋ ባለ መልኩ ተይዞ እንዳውም የራሱ ድርጅት ወይም የመንግስት መስሪያ ቤት ተቋቁሞ ከፍተኛ ዝግጅትና ድርጅት አድርጎ ፕላን ተደርጎ ፕላን ኦፍ አክሽን ነገሮችን በስምሪት መዋል ይኖርበታል። ለዚህ ፕላን ከዓለም የሚመጣውንም ከውስጥ የሚገኘውንም አሰባሰብ ህዝቡ ከመጎዳቱ በፊት ለማድረስ የሚቻልበትን መንገድና ድርቁ ደግሞ ዴቫስቴት እንዳያደርግ የውሃን ሁኔታ፣ የውሃ ሴኩሪቲ፣ የምግብ ሴኩሪቲ፣ የአፈርና የመሳሰሉትን የጤንነት ሴኩሪቲ የሚያደራጅ ልዩ መስሪያ ቤት ያስፈልገዋል ብለን ብያምናለሁ እኔ እና ይሄ መደረግ ይኖርበታል ብያምናለሁ። አዎ፣ በቅድሚያ እንግዲህ ዘላቂ መፍትሄ ተብሎ ለተነሳው እንግዲህ ፖሊሲዎችን መቅረጽ ማስተካከልም ሊሆን ይችላል። ሰዎችን በመረጃ የተደገፈ ነገር በማስተማር በተለይ አርሶ አደሮችን ገበሬዎችን በማስተማር ጥሩ ውጤት ሊያመጣ የሚችል ፖሊሲ ቀርጾ ከማስፈጸምም አንጻር ሊታይ ይችላል። ሌላው ምንድን ነው ደግሞ ሁሉም ኢትዮጵያዊ በያለበት በሀገሩ ጉዳይ በእንደዚህ አይነት ችግር ሲኖር ብቻ ሳይሆን የሀገሩን ጉዳይ አቴንቲቭሊ መከታተልና የራሱን ከግለሰብ የሚጠበቀውን አስተዋጽኦ ማድረግ አለበትና ሀገራችን የሁላችንም ነች፣ ዞሮ መግቢያችን ነው እና ወጣቱም ደግሞ ኃላፊነትን ወስዶ በሀገሩ ጉዳይ ኮንሰርነድ ሊሆን ይገባል ነው ምለው። ኢትዮጵያ እንግዲህ ከወጣው እኔ ብዙ ጊዜ ነው። አሁን ሁኔታዎች ተሻሽለው የደርግ መንግስት ከሄደ በኋላ በየአመቱ ሄዳለሁኝ። እንዳሁም በቅርብ ጊዜ
አገር ይገባለሁ ብዬ ሄጄ 8 ወር ተቀምጬ መጥቻለሁ። በአንዳንድ ምክንያት ነው አሁን ልመለስ ያልቻልኩት እንጂ ሀሳቤ እዛው ለመኖር ነው። እዚህ ግማሽ ገሚስ ጡረታ ላይ ነው ያለሁት እና አገሬ ደግሞ አንዳንድ ነገር ማድረገው ነገር ይኖራል ብዬ አስቤ ነበር ሄድኩት። አሁን ለወደፊቱ ይሄዳለሁኝ። የእኔ ዘመዶች አብዛኛዎቹ ከተሜዎች ናቸው። አዲስ አበባ የትልቅ ከተማ ነዋሪዎች ስለሆኑ በድርቅ የተጎዳው አካባቢ ያለ እኔ የማውቀው ዘመድ የለኝም። መቼም ሁላችንም የአዲስ አበባ ሰው ቢሆን መሰረቱ ከገጠር የመጣ ነው እና የእኔ ዘመዶች በዚህ አፌክትድ መሆን አለመሆናቸውን በዛ አይነቱ ማለቴ ነው አላውቅም። ስለ ድርቁ ከዚህ በፊት እንደተናገርኩት አይቻለሁኝ። እድሜ ረጅም ስለሆነ ከዚህ በቀደም የነበሩትን ድርቆች አይቻለሁ። ምን ያህል መከራና ምን ያህል የሚያሳሰቃቂ ሁኔታ ላይ ህዝብ እንደሚፈጅ አይቻለሁ። ህጻናት ሲሞቱ ሲያልቁ ሬሳ አይቻለሁ። የሞተ ሰው አይቻለሁ። የተራቡ ሰዎች አይቻለሁ። እና ይህንን እያየን ሁላችንም በአይናችንም ባናየው ረሃብን እናውቀዋለን። በመጠኑ ምሳችን ከተጓደለ ምን ያህል እንደሚሰማን፣ የምንጠጣው ከተጓደለ ምን ያህል እንደሚሰማን። ግን አንድ ሰው ምንም ተስፋ ሲቆርጥ የሚሰማውን ነገር ማወቅ አለብን። እነዚህ ወገኖቻችን የሚያልቁት እንደኛው ናቸው። እድሉን ስላልሰጣቸውና እኛ ቦታ ስላልተቀመጡ ነው እንጂ ያው እንደኛው ናቸው። በእኛ ምሳሌ የተፈጠሩ ናቸው እና የእኛ ባህል ደግሞ የቸርነት ባህል ነው፣ የደግነት ባህል ነው። ሁሉ ማዋጣትና መርዳት ይፈልጋል። ግን መንገድ ነው ያጣው። መንገዱን እኛ እንከፍትለታለን። ሌላ ሁሉ ደግሞ በየአካባቢው የራሱ የሚችለውን በእድርም ሆነ በማህበርም ሆነ በኦርጋናይዜሽንም ሆነ በየግልም በመርዳትም ሆነ ብንረዳዳ ለሀገራችን ከፍተኛ ነገር እናደርጋለን። ያለንን ፍቅር እንጠቀምበት ነው የኔ መልእክት። ያለንን ፍቅር፣ ያለንን ቸርነት፣ ያለንን ባህል፣ የመስጠትና የመካፈል ባህል እንጠቀምበት፣ ብዙ ነገር ማድረግ እንችላለን ነው የኔ መልእክት ለኢትዮጵያ ሕዝብና ለወገኖቼ ማለት ነው። ከኢትዮጵያ እንግዲህ ተለይቶ መኖር አይቻልም። ያው ትክክለኛው ጊዜና ወቅት ሲሆን እኔም ወደ ሀገር ይመለሳለሁ። አሁን በትምህርትም በስራም ላይ ነው ያለሁት እዚህ ሀገር። ነገር ግን በርቀትም ቢሆን ከኔ የሚጠበቀውን ነገር እኔ ማድረግ የምችለውን ነገር ከማድረግ ወደ ኋላ አልልም። ሰዎችም የዛን አይነት ስሜት እንዲያሳድጉ ነው የማሳስበው። ምክንያቱም ከሀገር ርቀናልና ሚናችን ዜሮ ሊሆን መሆን አለበት ማለት አይደለም። ከሀገርም ብንርቅ በርቀትም ሆነን ሚናችንን መጫወት አለብን። ወጣቱም ትልልቁም ሰው ስለ ሀገሩ በደንብ ማሰብ አለበት፣ ሀገር ውስጥም ያለው ከሀገር ውጭም ያለው እና ያ ነው መልእክቴ። በጣም አመሰግናለሁ።